ያዳሙኒ ተስፋ የሰይጣን መብረቁ ስላንቺ መወለድ ዓለም ተፈጠረ፣ ስላንቺ መወለድ የሰው ልጅ ከበረ። አዳምና ዘሩ በኃጢአት ቢረክሱ በአንቺ መወለድ ግን በክብር ነገሱ። በአንቺ ልዩ ልደት አዳም አምላኩ፣ በአንቺ ልዩ ልደት ክብራችን ገነነ። በአንቺ ልዩ ልደት ዲያብሎስ ታሰረ፣ በአንቺ ልዩ ልደት ባሪያ መሆን ቀረ። እኔም ነፈሩ ፍርሃት ተሰወረ፣ ባዶ አእምሮዬ ክብርሽን ነገረ። ልጅሽ በምድር ላይ ስጋሽን በመልበስ አዳምን ሊያድነው ለእኛም ጽድቅ ሊያወርስ የረገጠው መሬት የቆመበት ቦታ ከቤቴልሔም ዋሻ እስከ ጎልጎታ ከተባለ ውሎ ያደረበት ልዩ ክብር ካለው የተሰቀለበት አንቺማ እናቱ ማኅፀን ዓለሙ ስጋውና ደሙ የሰውነት ልኩ እንዴት አትገኝ፣ እንዴት አትቀደሽ፣ እንዴት አትወደድ፣ እንዴት አትወደሽ። እንኳንስ ለኔና ለእርሱም ለጌታችን ፈጣሪ ለሆነ እናቱ መባልሽ ይህ እውነት ከሆነ እናቱ መሆንሽ በስጋ አይደለም በረቀቀ መንፈስ እናቴ ሆነሽኝ አንቺን ክብር ቦስ ይህንን መታደል እንዴት እገፋለሁ። እናቱ እናቴ ነሽ ተቀብዬሻል። ሰማይና ምድር ልደትሽን ሲያከብሩ ሊቃውንት ሲቀኙ መላእክት ሲዘምሩ ምልጃሽን ተማምነው በክብር ያደሩ ለምሕረት ቃል ኪዳን ለክብር ሲጠሩ እንደ ልጅነቴ ለእኔም እንዲምረኝ እንባሽን አስታውሶ ልጅሽ እንዲምረኝ ለዚህ ነው ድፍረት። የአንቺ መወለድ ነው የጽድቅ መሰረቴ፣ ልጅሽ ሕይወቴ፣ እናቱ እናቴ ነሽ ልደትሽ ልደቴ። ከበረ አዳምና ዘሩ በኃጢአት ቢረክሱ በአንቺ መወለድ ግን በክብር ነገሱ። በአንቺ ልዩ ልደት አዳም አምላክ ሆነ። በአንቺ ልዩ ልደት በምስቲ አዳም አምላክ ሆነ። በአንቺ ልዩ ልደት ክብራችን ገነነ። በአንቺ ልዩ ልደት ዲያብሎስ ታሰረ። በአንቺ ልዩ ልደት ባሪያ መሆን ቀረበ። እኔም ደፋር ሆንኩኝ ፍርሃት ተሰወረ። ቃለ ሕይወት ያሰማልን። የእመቤታችን መወለድ ለእኛ ይሄ ነው። እንግዲህ አሁን በቀጥታ ወደ ዝማሬው እንሄዳለን።